በአንተ አለትነት ቤተ ክርስቲያንን እሰራታለሁ። የሲኦል ደጆች ሊያናውጧት የማይችሉ የመናፍቃን ጋጋታ የብዙዎች ነገር ቢመጣ ቤተ ክርስቲያን መሰረቷ ክርስቶስ ስለሆነ በዚህ ምስጢር ተነግራለች። ስለዚህም ነውና ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በስጋዊ ጥበብና በስጋዊ እውቀት አትታይም። ቅዱስ ኤፍሬም ለዚህ ነው ቤተ ክርስቲያንን ለማየት የበሩ አይኖች የበሩ አእምሮች ያስፈልጋል አለ። በመንፈስ ቅዱስ ካልተመራን የበሩ አይኖች ከሌለን የቤተ ክርስቲያንን ምስጢር በስጋዊ ጥበብ ማንም መርምሮ ማግኘት አይቻልም። ክብርና ምስጋና ለእግዚአብሔር ይሁን። ከመንፈስ ቅዱስ የሚሰጥ ጸጋ ነው። ለዚህ ነው ቅዱስ ያሬድ አየሁሽ ወደድኩሽ አላት። ሁለንተናዋ ውብ የሆነ ቤተ ክርስቲያን 24 ሰዓት የማትተኛ ጠላት ቢዘምትባትም ቤተ ክርስቲያን ግን መሠረቷ ክርስቶስ ስለሆነ ይሄን ለማየት የበሩ አይኖች ያስፈልጋል። ሌላው ቤተ ክርስቲያን ወደ መንግሥተ ሰማያት የምታደርግ ጉዞ ተጓዥ መሆኗን በቤተ ክርስቲያን መካከል ደግሞ መንግሥተ ሰማያት እንዳለች እንናገራለን። አሁን የቆምንበት ሥጋዊ ቦታ አይደለም። አሁን የቆምንበት የባለሥልጣኖች ሰፈር አይደለም። አሁን የቆምንበት ክርስቶስ በደሙ የዋጃት ቅዱሳን የተጋደሉባት ቤተ ክርስቲያን መሠረቷ ጉልላቷ ክርስቶስ ነው። ክብርና ምስጋና ለእግዚአብሔር ይሁን። የተወደዳችሁ ምእመናን ቤተ ክርስቲያን ጉዞ ላይ ናት። መከራ ቢደርስባት እንዳደነግጡ የሚደርስባት የዓለም ዛቻ ቢኖር ፍርሃትና ድንጋጤ በእርሷ ውስጥ የለም። ለዘመናት እያለች የመጣ የሚቀጥል ነው። ስለዚህ ቤተ ክርስቲያን ጉዞ ላይ ናት። እስራኤል የ470 የጉዞ ታሪካቸውን ስናይ ስደቱ፣ መከራው እነዚህ ሁሉ እያጸናን ይሄን ይኖራል። ከክርስቶስ ጋር ስንኖር ከቤተ ክርስቲያን ጋር ስንኖር መከራው ያጸናል። ክርስትና የሚጣፍጠው በመከራ ነው። ክርስትና የሚጣፍጠው በክብር ብቻ መገለጥ አይደለም። በአረንጓዴ ምንጣፍ ብቻ መምጣት አይደለም። የቅዱሳንን ተጋድሎ የሕይወታቸው ምስጢር ማወቅ ነው። ቤተ ክርስቲያን ከደብተራ ኦሪት ጀምሮ እስከ ሶሎሞን ቤተ መቅደስ ያለውን ጉዞ የስደቷ ጉዞ ነው። ስለዚህ ቤተ ክርስቲያን ኢየሩሳሌም ሰማያዊ ናት። ያንን ነው ልባችሁ በዚህ ይሁን የሚለው። በቅዳሴ ጊዜ ዲያቆኑ እንደሚናገረው ልባችሁ በሰማይ ይሁናል። አሁን በዚህ ስንቆም ስለ ምድራዊ ነገር አይደለም፣ ስለ ፒያሳ ተረት ተረትና ቀልድ አይደለም። በዚህ የሚሰበከው ሞተ ወልደ እግዚአብሔር ነው። በዚህ የሚሰበከው ሞትን ድል አድርጎ ስለተነሳው ስለ አምላካችን ስለ መድኃኒታችን ደግሞም ባለሟሎቹ ስለሆኑት ስለ ቅዱሳን ነው። ስለዚህ እስራኤልን እንዲህ እያለ ነገረን ቅዱስ ጳውሎስ፣ ዘመናችን የስደት ዘመናችን የጉዞ ሲሆን ምንም መከራ ቢመጣ ግን መሻገር እንዴት እንደሚቻል የእግዚአብሔር ቃል ይነግረናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ እንዲህ ያለው ዕብራውያን ምዕራፍ 11 ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ አለ። ምን ብለው ሞቱ? አምነው ሞቱ። ወገኖቼ ከረገጥኑ መሬት በላይ እግዚአብሔር ላይ እንታመን። ከምናውቃቸው ሰዎች በላይ እግዚአብሔር ላይ እንደገፍ። በሰው መደገፍ ትርፍ የለው። ከሰማይ የሆነው ነገር ሁሉ ምንም ማጣሪያ ያስፈልገው። ስለዚህ አምነው ሞቱ። የተሰጣቸውን የተስፋ ቃል አላገኙም። ዳሩ ግን ሆነው ከሩቅ ሆነው አዩት ይላል። ከሩቅ ሆነው ክርስቶስን አዩት። ከሩቅ ሆነው ድንግል ማርያምን አዩት። ከሩቅ ሆነው ቤተ ክርስቲያንን አዩ። ደግሞም በብሉ ኪዳን ያሉ ተሳለሙ ይላል። ክብርና ምስጋና ለእግዚአብሔር ይሁን። እንኳን በአዲስ ኪዳን ክርስቶስ ሥጋውን የቆረሰላት ደሙን ያፈሰሰላት መድኃኒት የሆነች ሞት ሳይሆን ሕይወት የሚሰበክባት የእግዚአብሔር ክብር የሚታይባት። ለዚህ ነው ያዕቆብ በሎዛ ሆኖ ይህ ስፍራ ምንኛ የሚያስፈራ ነው፣ ሌላ አይደለም አለ፣ የሰማይ ደጅ ነው። የተወደዳችሁ ወገኖቼ ክርስቲያኖች የቆማችሁት የሰማይ ደጅ ላይ
ስንገባ ተሳልመን ሰላምን ኪብረን ስንገባ ዓለም እንደሚንቀን አይደለም መጽሐፍ እንደተናገረው እግሮቼ ወደ ተቸነከሩበት ሁሉ እሰግዳለሁ ክብርና ምስጋና ለእግዚአብሔር ይሁን አሁን የቆምነው በእግዚአብሔር ቤት ነው እንገናኝ ነው ምንን ክርስቶስ ወደ ሰማይ ሲያርግ ለቤተ ክርስቲያን ሰጥቷት ከሄደው ተስፋ አንዱ ሄደው ቤተ ክርስቲያን በምድር ላይ ተስፋ ናት የተጨነቁ የሚጽናኑባት የተራቡ የህይወት መብልና የህይወት መጠጥ የሚጠጡባት ዘላለማዊ ክብርን የምታስወርስ ናት ስለዚህ ቤተ ክርስቲያን በዓለም ጥበብ የማትመረመር ስለ ወደ ሰማይ የወጣው መንኮራኩር ወደ ሰማይ የነጠቁት ሳተላይት እነሱ ከጉንበ ላይና ከጉንበ ታች የዓለምን መልስ ይዘው ይመጣሉ ቤተ ክርስቲያን ግን የሰማይ መስኮቶችን ታስከፍታለች ክብርና ምስጋና ለእግዚአብሔር ይሁን አሁን እዚህ ነው ያለነው ስለዚህ ነው ጉዞ ላይ ናት ቤተ ክርስቲያን በመካከላችን የእግዚአብሔር መንግሥት አለ ያ ነው የሚሰበክባት እነዚህን የሚያክሩ ካለን በኋላ ሩቅ ሆነው ተመለከቱ ይናፍቁ ነበር አለ የሚበልጠውን ክብር ይናፍቁ ነበር ብዙዎች ይህን ሰዓት ሊያዩት ወደዱ አላዩትም ይሄን ያዩ ዓይኖች ብፁዓን ናቸው ይሄን የሰሙ ጆሮች ብፁዓን ናቸው ወገኖቼ ከእግዚአብሔር ቤት ውጭ ምንም ረፍት የለም ዓለም ግርግር ላይ ናት ዓለም ስለ መድኃኒት አለም የምትነግረን ዓለም የሞትን አዋጅ ነው ዛሬ እየነገረችን ያለው በማይጠምቱ እግዚአብሔር እየባረከን በመድኃኒትነቱ እየተገለጠ ድምፁ የሚያሳርፈን ቤቱ የሰላም ቤት ነው የእውነትም አንድ ነው ለዚህ ነው በዚህ መኖር ለእኛ መልካም ነው ቤት መኖር በዚህ መኖር እግዚአብሔር ያለበት ድንግል ማርያም ያለችበት ቅዱሳን ያሉበት በዚህ መኖር ለእኛ መልካም ነው ስለዚህ ነው ቤተ ክርስቲያን ወደ መንግሥተ ሰማያት የምትጓዝ ብቻ አይደለች ወደ መንግሥተ ሰማያት የምትጓዝ ብቻ አይደለች መንግሥተ ሰማያት በቤተ ክርስቲያን መካከል ነው መካከል ናት እግዚአብሔር ይህንን የነገረ ለዚህ ነው መንግሥተ ሰማያት ደስታ ማግኘት ነው በመንግሥተ ሰማያት መኖር በቅዳሴው ጊዜ በመሐሌቱ በሰዓታቱ ከምድር ሐሳብ እንወጣለን ስለ መብላት ስለ መጠጣት አይደለም ልባችን ተከፍቶ የተሰቀለውን ክርስቶስን እናያለን ልባችን ተከፍቶ ድንግል ማርያምን እናያታለን ክብርና ምስጋና ለእግዚአብሔር ይሁን ካህኑ ሀበነሴን ይላል ምስጢርን ይታያል እግዚአብሔር ተገልጦ የበቁት ያውታል ሕፃናት ይመለከቱታል ዕለት ዕለት ምስጢር ያለባት ዕለት ዕለት ዓለምን የምትለውጥ ምንጯ ንጹሕ የሆነ ከማንም ጋር የማትመሳሰል እርሷ ስለ መንግሥተ ሰማያት ትሰብከናለች አሁን የሚነገረ መንግሥተ ሰማያት ዜና ነው አሁን የሚነገረ የወንጌል ዜና ነው ቃሉ የሚነገረው ኑ የመንግሥቱን ዜና እንስማን የሚባል የማያልፈው መንግሥት ቅዱስ ዳዊት እንደተናገረው በዳዊት መዝሙር መዝሙር 102 ላይ አንተስ አንተ ክመ ወአመትከ ሊዘልኝ ይሃልቅ እግዚአብሔር ሆይ አንተ ግን አንተ ነህ አመቶችህ አያልቁም አንተ ግን አንተ ነህ ተራሮችን በሚዛን የምትለካ ከሥልጣንህ ውረድ የማትባል ለባሕርይህ ሞት ለመንግሥቱ ሽረት የሌለበት እግዚአብሔር በክብር የሚሰበክባት ቤተ ክርስቲያን ክብር ምስጋና ለአምላካችን ይሆን ምንድና ታዲያ ቤተ ክርስቲያን ሲባል ቅዱስ ኤፍሬም በጻፈው ታላቁ የቤተ ክርስቲያን መጽሐፍ ላይ within the west to orientation ሁልጊዜ እንደሚነገረው ወደ ምስራቅ የምታደርገው ጉዞ ወደ ሰሜን ወደ ደቡብ አይደለም ጉዞዋ ሁልጊዜ ወደ ምስራቅ ነው በዚህም እንደሚነገረው ቤተ ክርስቲያን በዚህ ዓለም ወደ መንግሥተ ሰማያት የምታሳየው አቅጣጫ ጉዞ አላት መርከብ በዚህ ትመሰላለች የመርከብ ኮምፓስ ሁልጊዜ ወደ ምስራቅ ነው የሚሞላው ቤተ ክርስቲያንም አቅጣጫዋ ምስራቅ ነው ዳሩና መነሻው ይሄ ነው አባ ሕርያቆስ ለዚህ ነው የልጅሽን አኗኗር ባሰብኩ ጊዜ ልቦናዬ በንፋስ አውታር ተጭኖ ይሄዳል ወደ ቀደመው ክብሩ ይመለሳል ርዝመትን ቁመትን ደግሞም ከህሊና በላይ ሆነና እንደገና እመለሳለሁ አለ ቤተ ክርስቲያን ግን ይሄን ትነግራለች ቤተ ክርስቲያን የገነት ምሳሌ ናት እግዚአብሔር አምላክ ፍጥረ
በገነት አዳምን አስቀምጠው አዳማውያን ዛሬም እኛ በመድር የገነት ምሳሌ ሆነችው እግዚአብሔር በቤቱ አስቀምጦናል። ክብርና ምስጋና ለአምላካችን ይሁን። ገነት ናት ቤተ ክርስቲያን የገነት ምንጭ። ያንን ነው የሚነገረን። ከዚህ ከገነት ውጡ የሚለን ኃይል ማን ነው? ምንስ በልተን ነው ከገነት የምንወጣው? የበላነው የሕይወት መብልና መጠጥ ነው። እርሱ ተስማምቶናል። እለት እለት የሚነገር የማያረጅ ዜማ ያላት የማያረጅ ቃለ እግዚአብሔር ያላት ሊቃውንቶቿ ሙሉ ሁለንተናዋ ፈውስ የሆነች ቤተ ክርስቲያን፣ ውሃ ወደ ጸበልነት የሚለወጥባት ቤተ ክርስቲያን። ክብርና ምስጋና ለአምላካችን ይሁን። ሌላው ቤተ ክርስቲያን ወደ ምስራቅ ስንዞር ሁልጊዜ ፊት ለፊት የምናገኘው መሠዊያውን ነው። ቤተ ክርስቲያን ከእፀ ሕይወት ኑ ብሉ ትላለች። ዓለም ሌላ ነገር ነው ብሉ ጠጡ የሚልን ያ የሚያልፍ መብልና መጠጥ ይሆናል። የዘላለም መብልና መጠጥ ግን በዚህ አለ። አባቶቻችን በወንዝ ማዶ እንደበሉት መብልና መጠጥ አይደለም። ለእስራኤል ከሰማይ እንደወረደው መና አይደለም። ይህ የሕይወት መብልና መጠጥ ነው። ይህ ነፍስን የሚያሻግር ነው። ለዚህ ነው ካህኑ ሀዳፌ ነፍስ ሲል ነፍስን የሚያሻግር ጌታችን እንደነገረን፣ እውነት እውነት እላችኋለሁ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ። ደግሞ በዚህ ብቻ አልበቃም። ቅዱስ ጳውሎስ እንዲህ እያለ በአንደኛ ቆሮንቶስ ምዕራፍ 10 ላይ ይነግረናል። እስራኤል መንፈሳውን መብል ከዚያ በሉ፣ እስራኤል መንፈሳውን መጠጥ ከዚያ ጠጡ፣ አለቱ ክርስቶስ ነው። ስለዚህ ብለው ወደ ምስራቅ ስንዞር ሁልጊዜ ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋውና ደሙ የሚገኝባት ስለሆነች የደስታ ከተማ ናት። ክብርና ምስጋና ለእግዚአብሔር ይሁን። ስለዚህ ወደ ምስራቅ መዞራችን፣ ጉዞአችን፣ አቅጣጫችን ሲያመለክተን የመሠዊያው መካከላችን መልኩ የመድረሻ ቀብድ የምንቀበለው በዚህ ነው። ወደ መንግሥተ ሰማያት ለመድረስ የመድረሻውን ቀብድ በዚህ እንቀበላለን። የችናትና ቤተ ክርስቲያን። ስለዚህ ነው መጽሐፋችን ጠቅልሎ የሚነግርን ሌላው ቤተ ክርስቲያን የዓለም ብርሃን ናት። ዓለም ገና አላወቃትም። ኮምፒውተር ከመፈጠሩ በፊት፣ ትላልቅ ቴክኖሎጂ ከመኖራቸው በፊት፣ አምፖል ከመፈብረኩ በፊት የዘላለም ብርሃን በእርሷ ውስጥ አለ። ለቅዱሳን የሚያበራላቸው ብርሃን፣ የማይጨልመው ብርሃን በዚህ አለ። ራሱ ጌታችን እንደነገረን በእርግጥም በመልአኩ እንደተነገረው በሉቃስ ወንጌል ምዕራፍ 1 ቁጥር 79 ላይ በሞት ጥላ ተቀምጦ ለሚሄደው ሕዝብ ታላቅ ብርሃን ወጣለት አለ። ያ ብርሃን ራሱ ክርስቶስ ነገረን። እውነት እውነት እላችኋለሁ እውነተኛው የዓለም ብርሃን እኔ ነኝ አለ። ይሄ ብርሃን በአንድ ስፍራ ብቻ አይደለም የሚያበራው፣ በአራቱም አቅጣጫ ለነፍስ የሚያበራ ብርሃን ክርስቶስ ነው። ክብርና ምስጋና ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያን ሁላችሁ እንድታውቁ የዓለም ብርሃን ናት። የዓለም ግርግር ለእርሷ ምንም አይደለም። ብዙ መከራ ውስጥ ያለፈች ቤተ ክርስቲያን አምሳሌ ኢየሩሳሌም ስለሆነች ለዓለም ታበራለች። የዓለም ብርሃን ለቤተ ክርስቲያን አያስፈልጋትም። ሕንፃ ቤተ ክርስቲያን ሲሰራ ፀሐይም ጨረቃም እንዲገባ ሁሉ ነገሩ ድፍን ብሎ ነው የሚሰራው። ለምንድን ነው ቢባል ቅዱስ ዮሐንስ በራእይ እንዲህ ይለናል። ዮሐንስ ራእይ ምዕራፍ 21 ቁጥር 23 ላይ ለከተማይቱ አለ፣ ለምድሪቱ ለከተማይቱ የእግዚአብሔር ከተማ ቤተ ክርስቲያን መዝሙር 45 ላይ እንደተገለጠው የዘላለም ማረፊያው የእግዚአብሔር መገለጫ ቅድስት ቤተ ክርስቲያን ለከተማይቱ የእግዚአብሔር ክብር ስለሚያበራላት አለ። ብርሃኗ ክርስቶስ በውስጥ ስላለ እንደተነገረው መብራቷን በጉኖ አለ። እውነተኛው የሕይወታችን ምስጢር የተገለጠበት ቅዱስ ዮሐንስ መጥምቁ እንደተናገረው ከኔ በኋላ የሚመጣው የእግሩን ጥፍር ልነካ የማይገባኝ ጥፍር ልነካ የማይገባኝ እርሱ ያጠምቃችኋል እንዳለ እጁን እየጠቆመ ግን አንድ ነገር
ሰጣቸው ነዋብ ግሩ ለእግዚአብሔር ዘይሃት ዘአጥያተ ዓለም የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይሄውና አለ እሱ ነው ለከተማይቱ ያበራላታል ፀሐይ አያስፈልጋትም ቤተ ክርስቲያን ፀሐይ አያስፈልጋትም ጨረቃም አያስፈልጋትም ለአሕዛብ የሚያበራ ብርሃን በእርሷ ውስጥ አለ ክብርና ምስጋና ለእግዚአብሔር ይሁን መስከረም አንድ ቀን ለሁሉ ትናገራለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ልክ የጨለማው የክረምቱ ጊዜ አልፎ የብርሃን ወቅት ሲመጣ በኃይል ሐሳብ ተገልጦ ቀናትን ጊዜያትን ደንግጋ መቼ እንደሚጨልም መቼ እንደሚበራ የምትናገርች ቤተክርስቲያን ናት ስለዚህ ለዓለም ታበራለች ዓለም አላወቃትም ዓለም ገና ሲያውቃት እየተማረከ ይመጣል ምክንያቱም እንደተነገረው ቤተክርስቲያን ሁላችን ልናውቅ የሚገባው ይሄ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከውጭ የሚያስፈልግ ምንም አይነት መብራት አያስፈልጋት ውስጧ የሚያበራ ብርሃን አለ ቤተክርስቲያን ለዓለም እንደምታበራ ከጨለማው ዓለም የተለየች እንደሆነች የተራራውን ስብከት ጌታ ሲሰብክ እንዲህ ነው ቤተክርስቲያን በተራራ ተመስላ ተራራ ከፍታ ነው ወደ ተራራ ስትወጡ እታችኛው ዓለም ዝቅ ብሎ ይታያቸዋል የተራራው ክብር ስለታየባት በዚያም ነው በጧፉ ላይ ቀንዲል በቤተክርስቲያን ማስጌጫ አለ ምስጢር ይነገረናል ቀንዲሉ በዘይት የሚያበራ መብራት ነው ዘይቱ ደግሞ የመንፈስ ቅዱስ ምስጢር ነው በመንፈስ ቅዱስ የምትመራ ቤተክርስቲያን ቅዳሴያችን በመንፈስ ቅዱስ ማህሌቱ በመንፈስ ቅዱስ ስብከቱ በመንፈስ ቅዱስ ለዚያ ነው በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 27 ላይ የመንፈስ ቅዱስን ጸጋ እንደተነገረው ቅዱስ ዮሐንስ እንደነገረን በዚህ ምስጢር ውስጥ ነው ያለችው ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ እንዲህ ይላል ወንድሞች እህቶች ምእመናን አጠቃላይ መንፈስ ቅዱስ እለት እለት ቤተክርስቲያንን በእሳት አምሳል ያሞቃታል ብርድ አይነካትም ክብርና ምስጋና ለእግዚአብሔር ያንን ነው የተገለጠልን ስለዚህ እንዲህ ስለሆነ ቤተክርስቲያን በመንፈስ ቅዱስ ምስጢር ውስጥ ነው ያለች ቤተክርስቲያን በሰማይ ላለችው አርያ ትሆን ዘንድ ከከዋክብት የበለጡ ከፀሐይ የበለጠ እውነተኛ ክብር በእርሷ ዘንድ ያንን ዓለም አላወቀውም ሌላው ቤተ ክርስቲያን ወደ ሰማይ የወጣንባት መሰላል ምንወጣባት መሰላል እርሷ ናት ዓለም ሊያውቅ ይገባል በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት ሰማይና ምድር ታርቋል ለዚህ ነው ሊቆ በቅዳሴው አዳምን የፈጠሩ እጆች በመስቀል ላይ ተቸነከሩ በገነት የተረማመዱ እግሮች መስቀል ላይ ዋሉ እንደምን ያለ ትህትና አለ እንደምን ያለ ፍቅር ነው እግዚአብሔር ምን ያህል እንደወደደን የመውደዱን መጠን ያየነው በመስቀል ላይ ነው ለዚህ ነው በዮሐንስ ወንጌል በምዕራፍ 3 ቁጥር 16 እግዚአብሔር ቃል እንዲህ ይላል እግዚአብሔር ዓለሙን እንዲሁ ወዷል እንዲሁ ምን ብሏል ወዷል እንዲሁ ወዷል ስለዚህ አንድ ልጁን ሰጠ ሰው እንዲህ ነው ሁሌ ስለ ስጦታ ይናገራል ኢትዮጵያ ውስጥ የምናቃቸው በቤተ ክርስቲያን በምሁርነታቸው በታላቅነታቸው ነው ግን ብዙዎቻችን በቀል እናውቃቸዋለን ማን ይባላሉ አለቃ ገብረሐና የቤተ ክርስቲያን ሊቅ ናቸው ያቋቋም መምህር ናቸው ይሄ ብቻ አይደለም አንድ ሴት ልጅ አለቻቸው እና ያቺ ሴት ልጅ እሳቸው ቤተ ክርስቲያን ሰው ስለሆኑ እንድታገባ የሚፈልጉት አንድ የቅኔ መምህር ሊቆን ነው ዓለም ደግሞ ሁሉ ጊዜ የሚታየው ወደሚብለጨለጨው ነገር ነው በምድር የተማራችሁት ባዮሎጂ በምድር የተማራችሁት ኬሚስትሪ መቃብር ጋር ሲሆን የተማራችሁት ቃለ እግዚአብሔር ግን ወደ